ዛሬ ደግሞ የአስረኛ ክፍል ባዮሎጂን ዩኒት 1 ሳብ ፊልድስ ኦፍ ባዮሎጂን ይዘንላችሁ መጥተናል። ዩኒት 1 ሳብ ፊልድስ ኦፍ ባዮሎጂ አንደር 1 ሳብ ፊልድስ ኦፍ ባዮሎጂ ሪቴን ባዮሎጂ ዩኒት 1 ባዮሎጂ is defined as a scientific study of life or biology study about living things ባዮሎጂ ይወስላላችሁ ነገር ያጠናል ማለት ነው። ትኩረት የምናደርገው አስረኛ ክፍል ላይ እንግዲህ ስለ የባዮሎጂ ፊልዶች ደግሞ ባዮሎጂ የሚያጠናቸው ፊልዶች ነው። ባዮሎጂ is historically subdivided into three major core branches are zoology, botany, microbiology። በትልልቁ ባዮሎጂን ሳብ ዲቪዥኑ ወይ ደግሞ ሳብ ፊልድሱን ሶስት ቦታ እንከፍላለን። ዞኦሎጂ፣ ቦታኒ እና ማይክሮ ባዮሎጂ። እያንዳንዳቸውን አንድ ባንድ እናያለን። ዞኦሎጂ is a branch of biology concerned or deal with all aspects of animal life። ስለ እንስሳት ነው የሚያጠና ማለት ነው ዞኦሎጂ። Zoology is concerned with all aspects of animal life such as embryonic development to mature adulthood, behavior such as interaction with other animals or food finding and genetics። እንግዲህ እዚህ ውስጥ የምናየው ምንድነው ባዮሎጂ ስለ አኒማል ወይ ደግሞ ስለ እንስሳት የሚያጠናው ነው። ኤምብሪዮኒክ ዴቨሎፕመንታቸው ደግሞ ገና ከጽንስ ጀምሮ እንደ ሴል ጀምሮ እንዴት እንደሚያደጉ ወደ ትልልቅ ኦርጋኒዝሞች ስለ ባህሪያቸውን እዚህ ውስጥ ከሌሎች አኒማልስ ጋር ወይ ከሌሎች እንስሳት ጋር ያላቸው ሪሌሽንሺፕ ምግብን በመፈለግ ዙሪያ እና ስለ ዝርያቸው ወይ ደግሞ ከቤተሰቦቻቸው ወደ ልጆቻቸው የተላለፈበትን ስለ ጄኔቲክስ ሁሉ እዚህ ውስጥ እናያለን ማለት ነው። ለምሳሌ the walia ibex or Apra waliae is a critically endangered wild goat species that is completely endemic to Ethiopia or live in ሰሜን ኢትዮጵያንስ። በሰሜን ተራሮች የሚገኘው ኢንደሚክ በኢትዮጵያ ብቻ የሚገኝ ዋሊያ አይቤክስ የሚባለው በመጥፋት ላይ ያለው ወይ ደግሞ ዝርያቸው በመቀነስ ላይ ያለና ከዙኦሎጂ ስር ወይ ደግሞ እንስሳት ስር የሚመደብ ነው ማለት ነው። ቀጥለን ደግሞ የምናየው እዚህ ዙኦሎጂ ስር ስፔሻላይዝድ ሳብ ዲሲፕሊንስ ኦፍ ዙኦሎጂ ኦር ሳብ ዲቪዥንስ ኦፍ ዙኦሎጂ ማለት እንችላለን። ወይ ደግሞ ሳብ ዲሲፕሊንስ ኦፍ ዙኦሎጂ ስለ እንስሳት የሚያጠኑ ሌሎች ቶፒኮች ደግሞ አሉ። ወይ ደግሞ ስለ ኢንቨርተብሬት ስለ ቨርተብሬት የሚያጠኑ አንደር አኒማል ወይ ደግሞ አኒማል ስር እናያቸዋለን ማለት ነው። አንደኛው ሄርፒቶሎጂ ነው። ይሄ ደግሞ የሚያጠናው አምፊቢያንስ ኤንድ ሬፕታይልስ is the study of amphibians such as frogs, birds, salamanders and newts and reptiles including snakes, lizards, turtles, tortoises, crocodiles። ይሄኛው ሄርፒቶሎጂ የምንለው ስለ እንቁራሪቶች እና ስለ ሬፕታይሎች የሚያጠና ሲሆን እዚህ ውስጥ እንግዲህ እንቁራሪቶች ዝርያ ሁሉ ይጠናሉ ማለት ነው። ሬፕታይልስ የምንለው እንደ እባብ ያሉ እንደ እንሽላሊት ያሉ እንደ አዞ ያሉ እዚህ ውስጥ ይጠናሉ ማለት ነው። ሌላኛው ኢቲዮሎጂ or that study about fishes is a study of fish including bony fish የሚባሉ አሉ። osteitis cartilaginous fish የሚባሉም ደግሞ አሉ። chondroitis like sharks and rays and jawless fishes የሚባሉም እዚህ ውስጥ ይካተታሉ። ወይ ደግሞ ስለ አሳዎችና የአሳ ዝርያዎች ሁሉ የሚጠኑት እዚህኛው ብራንች ውስጥ ነው ማለት ነው። ሌላው ማማሎጂ ነው። ለማማልስ የሚያጠና study of mammals which are warm blooded hemothermic vertebrates characterized by the presence of mammary glands in females for nursing young and structural hair። እነዚህ እንግዲህ ስለ አጥቢዎች የሚያጠና ብራንች ነው ማለት ነው። ደመ ሞቃት ይባላሉ፣ ሄሞተርሚክ ይባላሉ። ቨርቴብሬት ነው። ስለነሱ በሰውነታቸው በፀጉር የተሸፈነ አይነት እንስሶች ናቸው ማለት ነው። ሌላው ቀጣዩ ደግሞ ኦርኒቶሎጂ ስለ በርድስ ሳይንቲፊክ ስቴዲ ኦፍ በርድስ ፎከሲንግ ሄቪሊ ኦን ዴር ዩኒክ ኤቪያን ፊዚዮሎጂ፣ ፍላይት ሜካኒዝምስ፣ ኔስቲንግ ቢሄቪየር፣ ማይግሬሽን ፓተርንስ ኤንድ ቮካል ኮሚኒኬሽን። ስለ ወፎች ነው እና ወፎች ዝርያዎች ሁሉ ስለ ባህሪያቸውን ሁሉ እናጠናለን። የተለየ ባህሪ ስላላቸው እንዴት እንደሚበሩ፣ እንዴት ቤታቸውን ጎጆቸውን እንደሚሰሩ፣ ከአንድ ቦታ ወደ አንድ ቦታ ደግሞ እንዴት እንደሚንቀሳቀሱ፣ ከኢትዮጵያ ወደ ተለያዩ ሀገሮች ይሄዳሉ በተለያየ ሲዝን ላይ፣ እንደዛም ከሌላ ሀገር ደግሞ ይመጣሉ፣ እንዴት እንደሚግባቡ ሁሉ በድምጻቸው እዚህ ውስጥ የምንማረው ነው። ሌላኛውም ኢንቶሞሎጂ ነው። ስለ ኢንሴክትስ የሚያጠና ኤክስቴንሲቭ ስታዲ ኦፍ ኢንሴክትስ ዘ ላርጀስት ግሩፕ ኦፍ አርትሮፖድስ ኦን ዘ ኤርዝ አናላይዚንግ ዘር ሞርፎሎጂ ኢኮሎጂካል ኢምፓክትስ ሜታሞርፎሲስ ሳይክልስ እናጠናለን እና የተለያዩትን ስለ ኢንሴክቶች ደግሞ ዓለማችን ላይ ካሉት እንስሶች ቁጥራቸው የበዛና በጣም ብዙ የሆኑ የኢንሴክት ዝርያዎች እንዳሉ፣ እንዴት እንደሚራቡ፣ በአካባቢያቸው ላይ እንዴት ተጽዕኖ እንደሚያደርጉ የምናጠና ይሆናል ማለት ነው። ሌላኛው ሁለተኛ ቅድም ያልነው ሳብ ፊልድስ ኦፍ ባዮሎጂን ሶስት ቦታ ከፍለናል። አንደኛ ዞኦሎጂ ነው፣ ዙን አይተነዋል። ቀጣይ ደግሞ ቦታኒን እናያለን። ቦታኒ ኢዝ ዘ ብራንች ኦፍ ባዮሎጂ ዛት ስቴዲ አባውት ፕላንትስ። ይሄ ደግሞ ስለ ፕላንት ነው የሚያጠና ማለት ነው። ቦታኒ ከቨርስ ፕላንት ክላሲፊኬሽን፣ ጄኔቲክ ኢንሄሪታንስ፣ ኢቮሉሽን፣ ዴቨሎፕመንት፣ ፕላንት ፓቶሎጂ
or plant disease and the dynamic interaction plants maintain with their immediate environment። እዚህ ውስጥ እንግዲህ ስለ ፕላንቶች ለእጽዋት ነው የምናጠና። ስለ ክላሲፊኬሽናቸው ካታጎሪ ያላቸው ይከፋፈላሉ በተለያየ ካታጎሪ አንጂኦስፐርም ጂምኖስፐርም እየተባሉ ትሪዶፋይታ ቢሪዮፋይታ እያልን እንከፍላቸዋለን። ጄኔቲክ ኢንሄሪታንስ ከየት እንደመጡ ዝርያቸው፣ ኢቮሉሽነሪ ዴቨሎፕመንት አሁንም ዝርያቸው ከየት እንደሆነ የትኛው ከየትኛው ጋር እንደሚገናኝ፣ ፕላንት ፓቶሎጂ የፕላንት ወይ ደግሞ የእጽዋት በሽታዎችን ከሌሎች ጋር አካባቢያቸው ጋር ያላቸው ሪሌሽንሺፕ ኢንተራክሽን እሱን የምናጠና ነው። ጥቅማቸው ደግሞ ፕላንቶችን ጀነራላይዝ ስናደርግ ደግሞ አጠቃላይ ስናይ ኢምፖርታንስ ኦፍ ፕላንት ፎር ፉድ ኤንድ ሰስቴናንስ ምግባችን ለማግኘት ከነሱ ይጠቅሙናል። ላይክ ግሬንስ ፍሩትስ ቬጂቴብልስ የሚባሉትን ለምግባችን እንጠቀማለን። ሸልተር ኤንድ ቢልዲንግስ ለመጠለያና ለአንዳንድ ነገሮች ቤት መስሪያ ምናምን ይጠቅማሉ። ላይክ ሉምበር ቲምበር ታች የሚባሉት አይነቶች ለቢልዲንግ ይጠቅማሉ ወይ ለግንባታ። ክሎዝ ኤንድ ቴክስታይል ለልብስና ልብስ ፋብሪካ ወይ ጨርቃጨርቅ ፋብሪካ ውስጥ ይጠቅማሉ። ኮተን ላይነን ሄም የሚባሉ አይነቶች ሜዲሲንስ የተለያዩ መድኃኒቶች ይሆኑናል። ፋርማኮሎጂ ኮምፓውንድስ አልካሎይድስ ሄርብስ የሚባሉት ለመድኃኒት የሚጠቅሙ ናቸው ማለት ነው። ኦርናሜንታልስ ላንድስኬፕ ሊሆነ ስቴቲክ ሊሆነ ካልቸራል አካባቢን ለምሳሌ ኮሪደር ላይ አስፋልቶች መሀል ለማሳመር ሊሆን ይችላል። ግቢያችን ውስጥ ሊሆን ይችላል። በተለያየ መልኩ እንጠቀማቸዋለን ለውበት ማለት ነው። የተለያዩ እቃዎችን ለማምረት ውደን ኢምፕሊመንትስ ሃንድል ስትራክቸራል ዩቴንሲል የተለያየ የቤት እቃዎችን ልንገለገልባቸው እንችላለን ማለት ነው። ሌላው ለመድኃኒት የሚጠቅመው ጤና አዳም የሚባለው ሩታ ያሌፔኒንሲስ የሚባል አለ። ለምሳሌ በአማርኛ ጤና አዳም የሚባል ፕላንትስ ዩዝ ኢን ኢትዮጵያ አስ ካልቸራል ሄርባል ሜዲሲንስ ኤንድ ኢን ባዮሎጂ ይደግፋል። እንደ ትራዲሽናሊ ደግሞ ቡና እሱ በመጠጣት ለተለያየ ነገር ሰዎች ይጠቀማሉ። ጉንፋን ሲይዛቸው የተለያየ ነገር ፕላንትስ ፕሮዲስ ኦክሲጅን ስሩ ፎቶሲንተሲስ ፎር አኒማል። ሌላው ደግሞ የፕላንቶች ጥቅም የእጽዋት ጥቅም ለእኛ ለሰው ልጆችና ለሌሎች እንስሳት ኦክሲጅንን ያመርታሉ። የፎቶሲንተሲስ መካኒዝም ማለት ነው። ፎቶሲንተሲስ እንግዲህ በጣም ወሳኙ ለእጽዋት ትልቁ ስራቸው ነው። ኦክሲጅን እነሱ ካላመረቱ ሌሎች እንስሳት በምድር ላይ እኛን ጨምሮ መኖር አንችልም ማለት ነው። ፕላንትስ ኢንቮልቭድ ኢን አግሪካልቸር ፎረስትሪ ኢቲሲ። ሌላው ደግሞ ግብርና ውስጥ ፕላንቶች ኢንቮልቭ ያደርጋሉ። ስንዴ፣ ገብስ፣ ጤፍ፣ አጃ የተለያዩ ነገር ሆርቲካልቸር አበባ ምርት ላይ፣ ፎረስትሪ ደኖች ላይ ደኖች ደግሞ ብዙ ጥቅም። ሶስተኛውና ትልቁ ሌላው ደግሞ ሳብፊልድስ ኦፍ ባዮሎጂ ብለን ያለው ማይክሮባዮሎጂ ነው። Microbiology is the study of microscopic organisms collectively referred to as microbes that cannot seen by unaided eyes. አይን ሊታዩ የማይችሉ ማይክሮስኮፒክ ሆኑ ጥቃቅን ሆኑ ኦርጋኒዝሞችን የሚያጠናው ደግሞ የባዮሎጂ አይነት ማይክሮባዮሎጂ ይባላል ማለት ነው። እሱም ደግሞ የሚከተሉትን በስሩ ይዟል። It includes the following: bacteria, archaea, protista or protozoa, ቫይረስ፣ ማይክሮስኮፒክ አልጌ፣ ማይክሮስኮፒክ ፈንጋ የሚባሉትን በስሩ የያዘ ነው። ለምሳሌ ባክቴሪያ ሲንግል ሴል ፕሮካሪዮቲክ ኦርጋኒዝምስ ላኪንግ ሜምብሬን ባውንድ ኒውክላይ። ባክቴሪያ እንግዲህ ሲንግል ሴል ነው፣ አንድ ሴል ነው ያለው። ፕሮካሪዮቲክ ነው፣ ትሩ ኒውክለስ የለውም ማለት ነው። እንደ ሜምብሬን ባውንድ የሌለው ነው። አርኪያ የሚባል ሌላው አለ። ኤቮሉሽነሪ ዲስቲንክት ፕሮካሪዮቲክስ ኦፍን ሊቪንግ ኢን ኤክስትሪም ኢንቫይሮንመንት በጣም ሀርሽ የሆነ ቦታ ላይ መኖር የሚችልና ፕሮካሪዮቲክ ነው፣ ትሩ ሴል የሌለው ማለት ነው። ይሄኛው ሌላኛው ፕሮቲስትስ ኦር ፕሮቶዛ የሚባለው ኮምፕሌክስ ሲንግል ሴል ዩካሪዮቲክ። ይሄኛው ደግሞ ዩካሪዮቲክ ነው፣ ሲንግል ሴል ነው፣ አንድ ሴል ነው ያለው። ዩካሪዮቲክ ትሩ ሴል አላቸው። ብዙ አይነት ኦርጋኒዝሞችን በስሩ አኒማል ላይክ ፕላንት ላይክ የሆኑትን ከስሩ ይዟል ማለት ነው። እጽዋት የሚመስሉ እንስሳት የሚመስሉትን ጥቃቅኖችን የያዘ ነው። ሌላኛው ቫይረስ ነው። ሰሉላር ነው። ኦብሊጌት ኢንትራሰሉላር ባዮሎጂካል ኤጀንት። ብዙ ጊዜ ቫይረስ ማይክሮባዮሎጂ ውስጥም አንዳንድ ጊዜ ያስገባሉ፣ አንዳንድ አያስገቡም። ቢኮዝ ሰሉላር ነው። ትክክለኛውን የሌሎችን ኦርጋኒዝሞችን እንደ ሴል ያሉትን ነገሮች ትክክለኛውን ሴሉላር ስትራክቸር ወይ ደግሞ የሴል ስትራክቸሮችን የለውም። ሌላው ማይክሮስኮፒክ አልጌ ነው። ፎቶሲንቴቲክ ካቲክ ዩካሪዮቲክ ማይክሮኦርጋኒዝም ነው። ትሩ ኒውክለስ አላቸው። እነዚህ ደግሞ ፎቶሲንቴቲክ ናቸው። ባህር ላይ የወንዝ አካል ላይ በብዛት የሚገኙና ብዙ ኦክሲጅን ለዓለማችን የሚያበረክቱና በአይን ሊታዩ የማይችሉ አይነት ማይክሮባዮሎጂ ናቸው። ሌላ ማይክሮስኮፒክ ፈንጋይ ነው። ማይክሮስኮፒክ ፈንጋይ ደግሞ ሲንግል ሴል ይስቲስ ኤንድ መልቲሴሉላር ሞልድስ ኤንድ ስፔስ። እነዚህ ደግሞ ፈንጋይ የሚባሉት ሲንግል ሴል ናቸው ወይ ደግሞ አንድ ሴል አላቸው። ይስቲስ ለእርሾ የምንጠቀማቸውና እንደ እንጉዳይ አይነት ነገሮችን አንድ ላይ የያዘ ማይክሮስኮፒክ ፈንጋይ ይባላል። ማይክሮባዮሎጂ ስር ይጠናል። እንደገና ማይክሮባዮሎጂ ዘ ፎር ሳብ ዲቪዥንስ ኦፍ ማይክሮባዮሎጂ እንደገና ደግሞ ባክቴሪዮሎጂ፣ ማይኮሎጂ፣ ቫይሮሎጂ፣ ፕሮቶሎጂ ተብሎ ሌላ መልክም ይጠናል ማለት ነው። ባክቴሪዮሎጂ ስለ ባክቴሪያ ነው የሚያጠናው። ኤክስፕሊሲት ስታዲ ኦፍ ባክቴሪያ አናላይዚንግ ዘር ሴሉላር ወርድስ ሜታቦሊክ ፓስ ባይነሪ ቪዥን ሪፕሮዳክሽን ኤንድ ሮል አስ ፓቶጀንስ ኦር ቤኔፊሻል ኢንዱስትሪያል ቱልስ። እንግዲህ እዚህ ስለ ባክቴሪዮሎጂ ማይክሮባዮሎጂ ስር ስለ ባክቴሪያ የሚያጠና ሆኖ ሴሎላቸው ከምን እንደተሰራ ሜታቦሊክ ፓዝዌያቸው ሜታቦሊክ የምንለው እንግዲህ ዳይጀሽናቸውን ሊያጠቃልል ይችላል። እንዴት እንደሚራቡ
ተከፋፍለው ባይነሪ ቪዥን በሚባለው በሁለት ቦታ በመከፈል በሽታ አምጪም እንዴት እንደሆኑ ጥቅም እንዴት ኢንዱስትሪ ውስጥ እንዳላቸው ሁሉ የምንማርበት ነው ማለት ነው። በሽታ አምጪ ናቸው፣ እንደገና ደግሞ ጥቅም አላቸው ማለት ነው። እዚህ ማይክሮባክቴሪዮሎጂ ስር እንማራለን። ሌላው ማይኮሎጂ ነው። ስቴዲ ኦፍ ፈንጋይ ስለ ፈንጋይ ነው የሚያጠና። ቅድም እንዳየነው ፎከሲንግ ኦን ዘር ዩኒክ ዩካሪዮቲክ ቺቲን ሴል ስትራክቸር ቺቲን ከሚባለው ሴላቸው የተሰራ እንደሆነ ሳፕሮፋይቲክ ዲኮምፖዘር ላይፍ ሳይክል ዲኮምፖዘር የሞቱ እንስሳትን የሞቱ ወይ የወደቁ ፕላንቶችን እጽዋቶችን እንዲያበሰብሱ ምግባቸውን ያገኛሉ። እንደገና ደግሞ በማበስበስ ደግሞ አካባቢን ደግሞ ከቆሻሻም ያስወግዳሉ፣ ከሽታም ያስወግዳሉ። በተጨማሪ ደግሞ ወደ አፈር ቢቀይሩና የአፈርን ለምነትም ሊያመጡ ይችላሉ። ላይፍ ሳይክላቸው ፈንጋል ዲዚዝም በሽታም የሚያመጡበት ሜካኒዝም የሚያጠና ማይኮሎጂ የሚባላል ማለት ነው። ሌላ ቫይሮሎጂ ነው። ስቴዲ ኦፍ ቫይረስ ስለ ቫይረስ ነው የሚያጠና። ቅድም እንዳየነው ማፒንግ ዜር ኒውክሊክ አሲድስ ኮርስ ዲኤንኤ ኤንድ አርኤንኤ ራፒድ ኢን ፕሮቲን ካፕሲድ ቫይረሶች እንግዲህ ዲኤንኤ እና አርኤንኤ ከሚባለው ነው የተሰሩት። ደግሞ በራሱ ፕሮቲን አለው። ስለነሱ እንዴት እንደሚባዙ ቫሪያል ሬፕሊኬሽንስ ሜካኒዝምስ ዊዝን ዜር ሆስት ሴልስ ኤንድ ቫሪያል ፓቶጀን እንዴት እንደሚራቡ የተጠጉበት ጥገኛ የሆኑበትን ኦርጋኒዝም ውስጥ ወይ ሆስት ጥገኛ የሆኑበት ኦርጋኒዝም ውስጥ እንዴት እንደሚባዙና እንዴት በሽታ እንደሚያመጡ የምንማርበት ማይክሮባዮሎጂ ውስጥ የምናጠና ቫይሮሎጂ የሚባል አለ ማለት ነው። ፕሮቶሎጂ ኦር ፓራስቶሎጂ ፕሮቶዞኦሎጂ ኦር ፓራስቶሎጂ ሲስተማቲክ ስቴዲ ኦፍ ፕሮቲስትስ ኤንድ ፕሮቶዛን ስለ ፕሮቲስት እና ፕሮቶዛን ነው የሚያጠና ይኸኛው ወይ ደግሞ ፕሮቲስትን ኤክስፕሎሪንግ ዜር ዳይቨርስ ሞቲሊቲ ሜካኒዝምስ ኢሊያ ፍላጀላ ሱዶፖዳ ኤንድ ዜር ኮምፕሌክስ ላይፍ ሳይክል አስ ኢንዲፔንደንት ኦርጋኒዝምስ ኦር ሜዲካል ፕሮሰስ። ይሄ እንግዲህ እነዚህ ፕሮቲስቶች እና ፕሮቶዞዋንስ መንቀሻቀሻቸው እንደ እግር የሚያገለግላቸው ሲሊያ ፍላጀላ ሱዶፖዳ የምንለውና እንደዛውም ደግሞ ላይፍ ሳይክላቸው እንዴት እንደሚራቡ አይነትን እንዴት ሜዲካል ፓራሳይት መድኃኒት እንደሚሆኑ ሁሉ የሚያስተምረን ነው ማለት ነው። ሌላኛው ዲፍረንት ፊልድ ኦፍ ባዮሎጂ በድ ኦን ዜር ስትራክቸር ስትራክቸራቸው ደግሞ እንደገና ስናጠናል ባዮሎጂን በእነዚህ መልኩ ደግሞ እንቀጥላለን ማለት ነው። ሞርፎሎጂ የሚባላል ስቴዲ ኦፍ ኤክስተርናል ፎርም ኤንድ ስትራክቸርስ ውጪውን ኦርጋኒዝሞችን ፕላንትም ሆነ አኒማል ውጪውን ስትራክቸር በማየት ማጥናት። ለምሳሌ ሼፓቸው ቴክስቸር ኦፍ ሊቭስ ስቴም ቅጠሉ ምን ይመስላል፣ ስቴሙ ምን ይመስላል ብለን ውጫዊውን አካላትን የምናጠናበት ሜካኒዝም ነው። እሱ ሞርፎሎጂ ይባላል። ሌላ አናቶሚ ነው። ይሄኛው ውስጣዊ ስቴዲ ኦፍ ዘ ቦዲሊ ስትራክቸርስ ኦፍ አኒማልስ ኤንድ አዘር ሊቪንግ ኦርጋኒዝምስ ባይ ዳይሴክሽን ኤንድ ሰፓሬሽን ኦፍ ፓርቲስ ውስጣቸውን በመክፈት ዳይሴክት በማድረግ የምናጠናበት ሜካኒዝም ነው ማለት ነው። ስቶማክ ሊሆን ይችላል፣ ሊቨርን፣ ሄርቲን እንስሳትን ለምሳሌ በመክፈል ውስጣቸውን በማየት ማለት ነው። ሌላኛው ሂስቶሎጂ ነው። ስቴዲ ዘ ዲቴልስ ኦፍ ቲሹ ስትራክቸርስ ኤግዛምፕል ፋረንካማ፣ ኮኔክቲቭ ቲሹ የሚባሉ ፕላንት ላይ የሚገኙ ናቸው። ይህ ደግሞ ስለ ቲሹ ሴል የሚገኝ ነው። ሌሎች አንድ ላይ ሲመጡ ቲሹን ይፈጥራሉ። ይሄ ቲሹ ደግሞ የራሱ ጥቅም አለው። እሱን እንግዲህ ፓረንካማ የሚባሉ ኮኔክቲቭ ቲሹ የሚባሉ እጽዋቶች ውስጥ አሉ። እሱን ሂስቶሎጂ ይባላል። ሌላ ሳይቶሎጂ ነው። ስቴዲ ኦፍ ሴልስ ስለ ሴል የሚያጠና የባዮሎጂ ብራንች ነው። የኛ ደግሞ ሳይቶሎጂ ይባላል። ፕላንት ሴል ሊሆን ይችላል፣ ነርቭ ሴል ሊሆን ይችላል፣ አኒማል ሴል ሊሆን ይችላል። እዚህ ውስጥ እናጠናለን ማለት ነው። ሴል ባዮሎጂ the study of structure, function, various aspects of all the cell and its components። ሴል ባዮሎጂ ደግሞ አንዱ በጣም ወሳኝና ጥሩ ቶፒክ ነው በባዮሎጂ ውስጥ። ስለ ሴል ስትራክቸራቸውን፣ ጥቅማቸውን እና የመሳሰሉትን ያስጠናናል ማለት ነው። ለምሳሌ ማይቶኮንድሪያ ለምን ይጠቅማል፣ ራይቦሶም፣ ኒውክሊየስ የሚባሉትን ሁሉ የምናጠናበት ማለት ነው። ማይቶኮንድሪያ ለምሳሌ ቱ ሪሊዝ ኢነርጂ፣ ራይቦሶም ደግሞ ፕሮቲን ሲንተሳይዝ፣ ኒውክሊየስ ደግሞ ሬጉሌት ኦል አክቲቪቲ ኦፍ ዘ ሴል የሚባሉትን ያስተምረናል። ሞለኩላር ባዮሎጂ ደግሞ የሚባለው ስቴዲ ኦፍ ዘ ስትራክቸር ኤንድ ፋንክሽን ኦፍ ኢንፎርሜሽናል ሞለኪውልስ ላይክ ኦር ኤግዛምፕል ዲኤንኤ፣ አርኤንኤ። ስለ ዲኤንኤ አርኤንኤ ደግሞ እንዴት ዲኤንኤዎች ጥቅም ላይ ይውላሉ፣ እንዴት ነው ቤተሰባችን ወደኛ የመጣው ጂን በምን ፎርም ነው የመጣው የሚለውን አት ሞለኪውል ሌቨል በትንሹ ደግሞ ማይክሮስኮፕ የሆነ ደግሞ በጣም ወሳኝ የሆነና የምናጠናበት ሜካኒዝም ነው ማለት ነው። እንግዲህ አሁን ላይ ያየናቸውን እዚህ ደግሞ በፊገር ተቀምጠዋል። ማይክሮስኮፒክ ስኬል ይላል፣ እንደገና ደግሞ ሞለኩላር ስኬል ይላል። ሴል ባዮሎጂ እና ሞለኩላር ባዮሎጂን በአት ሞለኩላር ሌቨል ላይ ነው የምናጠና። ሌሎቹ ደግሞ ሞርፎሎጂን፣ አናቶሚን፣ ሂስቶሎጂን፣ ሳይቶሎጂን ደግሞ ማይክሮስኮፒክ ስኬል ላይ እናጠናለን ማለት ነው። ሌላው ሳብፊልድስ ኦፍ ባዮሎጂ ካታጎራይዝድ ዲስቲንክትሊ ባይ ዘ ባዮሎጂካል ፕሮሰስ ኢንተራክሽን ሊኔጅ ኦር ኮንሴፕቹዋል ሲስተምስ ዘይ ስተዲድ። እንደገና ደግሞ ባዮሎጂን በሌላ ሜካኒዝም ደግሞ ስናጠና ደግሞ በፕሮሰስ ኢንተራክሽን ኮንሴፕቹዋል ሲስተምስ ደግሞ እንደሚከተለው ነው። ፊዚዮሎጂ ቅድም አይተናል፣ ግን ደጋግሜን በተለያዩ ሜካኒዝም ስለሚጠኑ ነው። ስቴዲ ዘ ባዮኬሚካል ፕሮሰስ ኦፍ ፎቶሲንተሲስ ኢን ፕላንትስ ኦር ትራኪንግ ዘ መስኩላር ኤንድ ኬሚካል ስቴጅስ ኦፍ ዳይጀሽን ኢንሳይድ አን አኒማል።
አክሮስ ኢንተስታይናል ትራክትስ። ይህኛው ደግሞ ፎቶሲንተሲስ እንዴት ኬሚካሊ ፕሮሰስ እንደሚሆን በእጽዋት ሊፍ ላይ ወይ ደግሞ ቅጠል ላይ፣ እንደዛም ደግሞ በኢንተስታይን ስቶማክ ላይ ሊሆን ይችላል፣ ስሞል ኢንተስታይን ሊሆን ይችላል፣ ኦሶፋገስ ሊሆን ይችላል። እነዚህ ውስጥ እንዴት ምግብ እንደሚፈጭ የሚያስተምረን ነው ማለት ነው። ኢምብሪዮሎጂ የሚባል አለ። ኢንቨስቲጌት ዘ ስትራክቸራል ዴቨሎፕመንት ኦፍ ማተርናል ኦቫ እንደ ፓተርናል፣ እንዴት ስፔርምና ኤግ እንደሚያድጉ እንዴት እንደሚሰሩ የሚያስተምረን ኢምብሪዮሎጂ የሚባል አለ። ሌላው ኢኮሎጂ አለ። The study of detailing the complex bidirectional interaction, dependencies and the relationship that living organisms maintain with one another and with their environment or non-living organisms. ይህኛው ኢኮሎጂ የሚባለው ደግሞ ህይወት ያላቸውና ህይወት የሌላቸው አብሮ እንዴት ይኖራሉ፣ እንዴት ይደጋገፋሉ የሚለውን ሙሉን የያዘ ነው ማለት ነው። ሌላው ታክሶኖሚ ነው። ታክሶኖሚ the formal science of identification, nomenclature or naming and systematic classification of living organisms based on the shared evolutionary and physical characteristics. ይህኛው ደግሞ በጥንት መነሻቸውና ዛሬ በሚያሳዩት ስትራክቸር ወይ ደግሞ ቁመናቸው ተመርኩዘን እንዴት አድርገን ፕላንቶችን አኒማሎችን እንደየ ዝርያቸው እንደየ ስትራክቸራቸው መለየት እንችላለን ብለን የምንማርበት አይነት ባዮሎጂ ነው ማለት ነው። በጣም ወሳኝና ጥሩ ነው። ፕላንቶችን በተለያየ ካታጎሪ፣ አኒማሎችን በተለያየ ካታጎሪ ከፋፍለን ለምሳሌ አጥቢ ብለን፣ በርዶች ብለን፣ ወፎች ብለን፣ ፊሾች ብለን የለየ ነው በዚህ አይነት ሜካኒዝም ነው ማለት ነው። ሌላው ፓሌንቶሎጂ ነው። ሂስቶሪክ ብራንች ኦፍ ባዮሎጂ ዛት ኢንቨስቲጌትስ the origin, evolutionary growth, ancestral lineage and the physical structure of prehistoric organisms belonging to the past. ይህኛው ደግሞ ከጥንታቸው እንዴት እንደመጡ እንዴት እንደተገኙ ዛሬ ላይ ያሉት አኒማሎች ፕላንቶች ስለ ጥንታቸው ኢቮሉሽን ጋር የሚቀራረብ አይነት ነው። ሌላው ኢቮሉሽን ነው። the study of gradual continuous change in the heritable characteristics and phenotypic traits of biological aspects over several successive generations, relying fundamentally on the natural mechanism of natural cycle. አካባቢ እንዴት ዛሬ ባሉት ኦርጋኒዝሞች ላይ ተጽዕኖን ፈጥሮ የዛሬ ሼፓቸው እንደያዙ ጥንታቸው የት እንደሆነ እንዴት በብዙ ሚሊዮን ዓመቶች ተቀይሮ ዛሬ ያለው ኦርጋኒዝሞች ፕላንቶና አኒማሎች እንዴት እንደተፈጠሩ የሚያስጠናን ኢቮሉሽን የሚባል አለ ማለት ነው። ሌላ ጄኔቲክስ ነው። the studying of mechanisms of heredity or how traits are passed from parents to offspring and phenotypic or genotypic ratio among microbes. ይህኛው ደግሞ ጂን የሚባለው የአንድን ኦርጋኒዝም ካራክተር ዲተርሚን የሚያደርገውን ኖስ ነው። ወላጆች ወደ ልጆች እንደተመጣ እሱ ደግሞ እኛ እንድንገኝ ያደርገዋል። ፕላንቶች ላይ የሚሰራና በጣም ጥሩ የባዮሎጂ ፓርት ነው ማለት ነው። ሌላ ኤክሶባዮሎጂ ነው። an advanced cosmic branch of biology that investigates the theoretical origin, early evolution, cosmic distribution and long-term features of life across the entire universe. እኛው ደግሞ ቴዎሬቲካሊ ከየት እንደመጡ early evolutionናቸው የት እንደሆነ ይቀራረባሉ። ፓሌንቶሎጂ፣ ኢቮሉሽን እና ኤክሶባዮሎጂ የሚባሉ ማለት ነው። ስለሱ የሚያጠና ነው። ሌላ the relationship of biological study or biology with chemistry and physics የሚለው ነው። structural of cell membrane የተሰራበት ደግሞ the molecular arrangement and fluid mosaic, organization of lipid bilayer, phospholipid and embedded structural proteins, living organisms made up of inorganic and organic compounds. በኬሚስትሪ ውስጥ የምንማረው ስለ ኦርጋኒክ እና ኢንኦርጋኒክ እንዴት ሴል ሜምብሬን እንደሰራ ያስተምረናል ማለት። ሴል ሜምብሬን ደግሞ ባዮሎጂ ውስጥ ስለምንማር እሱ ደግሞ የተሰራበት ከኦርጋኒክ እና ኢንኦርጋኒክ ከሆኑት ፎስፎሊፒድ በሚባሉት እና ፕሮቲኖች ስለሆነ እሱን ደግሞ ኬሚስትሪ ስለምንማር ባዮሎጂ እና ኬሚስትሪ ቅርርብ አላቸው ወይ ደግሞ ሪሌሽን አላቸው። ሌላው ትራንስፖርቴሽን ኦፍ ኦክሲጅን አክሮስ ዘ ቦዲ፣ ባዮኬሚካል ፎርሜሽን ኦፍ ኦክሲ ሄሞግሎቢን specific complex created when molecular oxygen chemically binds reversibly to the iron bearing groups of the hemoglobin proteins inside red blood cells that related with chemistry ጋር ግንኙነት እንዳላቸው ነው የሚያስተምረን። እንዴት ኦክሲጅኖች ደማችን ውስጥ እንደሚመላለሱ እዚህ ጋር ያስተምረናል ማለት ነው። ስለዚህ ኬሚስትሪ ጋር ሪሌሽን አላቸው ማለት ነው። ስለ ባዮኬሚካል ፎርሜሽን ስለ ባዮኬሚካል ስናጠና ኬሚስትሪን ስለምናጠና። ሌላው the operational equilibrium of the excretory system, the highly controlled homeostatic absorption and elimination of mineral salts, ions and nitrogenous metabolic wastes by excretory organs. አሁንም እንዴት ቆሻሻዎችን ከሰውነታችን እንዴት እንደምናስወግድ የሚያስተምረን ባዮሎጂ ነው ማለት ነው። እዚህ ውስጥ ደግሞ ኬሚስትሪ አሁንም በተለያየ መልኩ እዚህ ውስጥ የራሱን ሪሌሽን ወይ ደግሞ ቅርርብ ሊኖረው ይችላል ማለት ነው። ስለ አዮኖችን ኬሚስትሪ ውስጥ ስለምንማር ማለት ነው። ሌላኛው absorption pathway of food and water፣ እንዴት ውሃና ምግቦች ሰውነታችን ውስጥ ፕላንቶች ውስጥ እንደሚንቀሳቀሱ the microscopic transport and uptake of basic simple sugars, glucose, amino acids, fatty acids, water molecules and dissolved salts across biological membrane related with chemistry also. ይሄኛው ደግሞ የተፈጩ ምግቦች ፕሮቲን ሊሆን ይችላል፣ ካርቦሃይድሬት ሊሆን ይችላል፣ ፋት ሊሆን ይችላል፣ ውሃ ሊሆን ይችላል። እንዴት አንድ ላይ ማምጦ ደግሞ በሴል ሜምብሬን ውስጥ ወደ ደም ስራችን ገብቶ
እንደሚጠቅሙን የሚያስተምረን ነው ማለት ነው። ስለዚህ ስለ አሚኖ አሲድን፣ ስለ ፕሮቲንን፣ እንደገና ስለ ፋቲ አሲድን ስትራክቸራቸውን አንዳንዶቹን ኬሚስትሪ ውስጥ ስለምንማራ ነው። ሌላው ዘ ጀነሬሽን ኤንድ ሪሊዝ ኦፍ ኢነርጂ ዱሪንግ ሴሉላር ሬስፓይሬሽን ዘ ኮምፕሌክስ ኢንተርናል ሜካኒዝምስ ኦፍ ኤሌክትሮን ትራንስፖርት ቼን located in the inner mitochondrial membrane which shuttles high energy electron down a series of electron donors and electron acceptors። ይሄኛም ደግሞ ስለ ኤሌክትሮን ኬሚስትሪ ውስጥ እንማራለን። እንደ ባዮሎጂ ደግሞ መጨረሻ ላይ ኤቲፒ የሚባለው ነገር በኤሌክትሮን ትራንስፖርት ቼን እንዴት ውጭ ወደ ውስጥ ገብቶ ወደ የሚፈለገው ቦታ ገብቶ ለሴላችን እንደሚጠቅም ያስተምረናል ማለት ነው። ስለዚህ ከኬሚስትሪ ጋር ሪሌሽን አለው። ሌላው ዘ ትራንስሎኬሽን ኤንድ ትራንስፖርቴሽን ኦፍ water in vascular plants. The continuous conduction of water columns against gravitational pulls from the subterranean roots up rough through xylem vessels to the highest levels. ፊዚክስ ጋር ይገናኛል። እንዴት ውሃ ከመሬት ውስጥ ወደ ፕላንት ወደ ስሩ ወጥቶ ወደ ቅርንጫፍና ቅጠል ጋር እንዴት እንደሚደርስ ፊዚክስ ውስጥ ደግሞ ግራቪቴሽናል ፎርስ የሚባለው ስለ እንዴት ሆኖ ከታች አንድ ነገር ወደ ላይ እንደሚወጣ ስለ ፕሬዠር ምናምን ስለምንማር ፊዚክስ ያስተምረናል። ስለዚህ ባዮሎጂ ከፊዚክስ ጋርም ግንኙነት አለው ማለት ነው። ሌላው 1.2 ላይ ፒውር ኤንድ አፕላይድ ፊልድስ ኦፍ ባዮሎጂ ባዮሎጂን ደግሞ እንደገና ፒውር እና አፕላይድ ብለን ሁለት ቦታ እንከፍለዋለን። ፒውር ማለት ጀነራሊ ስለ ባዮሎጂ መማር ነው። አፕላይድ ማለት ደግሞ የተማርነውን ባዮሎጂ እንደገና በመተግበር በተለያየ በላቦራቶሪ ውስጥ አድርገን የተለያየ ምርቶችን ለሰው ልጆች ጠቃሚ የሆኑትን ማምረት ማለት ነው። ፒውር ባዮሎጂ is the study of how life operates, function and interacts in its natural state, behavior, internal and external structure, reproduction etc. ስለዚህ እንግዲህ ፒውር የምንለው ስለ ባዮሎጂ ማጥናት ነው። እንዴት ህይወት ስራውን ይሰራል፣ እንዴት ይጠቅማል፣ እንዴት ከአካባቢው ጋር ኢንተራክት ያደርጋል ብለን ስለ ባህሪያቸው ለውጫዊና ውስጣቸው ስትራክቸሮች ስለ እርባታ እንዴት እንደሚባዙ ሁሉ እንማራለን ማለት ነው። Applied biology refers to hands-on utilization of principles, mechanisms and data gathered from pure biology to solve practical problems, engineer solutions and manage living system effectively. ይሄኛው ደግሞ ቅድም እንዳልነው እንግዲህ በመስራት hands-on utilization በመስራት የተለያዩ ችግሮች መፍታት በፒውር ባዮሎጂ የተማርነውን ፕራክቲካል ሰርተን ለሰው ልጆች ከባድ የሆኑ ነገሮችን ኢንጂነሪንግ ተጠቅመን የተለያዩ ነገሮችን ተጠቅመን ጥቅም ላይ እንዲውሉ ለሰው ልጆች ጥቅም እንዲውሉ ማድረግ ማለት ነው። አገን ዘ 6 አፕላይድ ብራንችስ ኦፍ ሞደርን ባዮሎጂ እንግዲህ አፕላይድ ባዮሎጂ እንደሚከተለው ስድስቶቹን ደግሞ እንዴት ስራ ላይ እንደሚውሉና የሰው ልጅ እንደሚጠቅሙ እናያለን። አንደኛው ባዮቴክኖሎጂ አፕሊኬሽን ኤንድ ዩቲላይዜሽን ኦፍ ሊቪንግ ኦርጋኒዝም ሴሉላር ሳብ ዩኒትስ ኦር ዜር ባዮሎጂካል ፕሮዳክትስ ቱ ዴቨሎፕ ቴክኖሎጂስ ኤንድ ቱልስ ስፔሲፊካሊ ታርጌትድ ፎር ዘ ዌልፌር ሄልዝ ኤንድ ኢምፕሩቭመንት ኦፍ ሁማኒቲ። ይሄኛው ባዮቴክኖሎጂ እንግዲህ ህይወት ያለችውን ስፔሻሊ ማይክሮ ኦርጋኒዝሞችን ለሰው ጥቅም እንዴት እናውላለን ነው ዋናው ታርጌቱ። ሌላኛው ደግሞ ባዮኢንፎርማቲክስ ነው። አን ኢንተርዲሲፕሊናሪ ፊልድ ኮንሰርንድ ኮምፕሬሄንሲቭሊ ዊዝ ዘ ሲስተማቲክ ፕሪሲሽን ሎንግ ተርም ስቶሬጅ ኮምፕሌክስ ኮምፒቲሽናል አናላይሲስ ኤንድ ግሎባል ዲሴሚኔሽንስ ኦፍ ማሲቭ አስፔክትስ ማሲቭ ሴትስ ኦፍ ባዮሎጂካል ዳታ። ይሄኛው ደግሞ በዘመኑ ቴክኖሎጂ ተጠቅመን ባዮሎጂን ከኮምፒውተር ጋር አያይዘን የተለያዩ ዳታዎችን ሰብስበን ለሰው ልጆች ጥቅም ማዋል ማለት ነው። ሌላው ጄኔቲክ ኢንጂነሪንግ ነው። ሃይሊ ፕሪሳይዝ ባዮቴክኖሎጂ ሜካኒዝም ዛት ሰርቭ አስ ኤ ዳይሬክት ሚንስ ኦፍ አልተሪንግ አን ኦርጋኒዝምስ ጄኔቲክ ሜክአፕ ባይ ኤክስትራክቲንግ ኦር ሲንተሳይዚንግ ታርጌትድ ጂን። ይሄኛው ደግሞ ጄኔቲክ ኢንጂነሪንግ ማለት ደግሞ ጂናችንን የታመሙ ጂኖች ሊሆኑ ይችላሉ የተለያየ ሜካኒዝም በመስራት በሽታዎችን ለማከም የሚጠቅም አይነት ብራንች ነው ማለት ነው። ሌላኛው ባዮሜዲካል ኢንጂነሪንግ ነው። ዘ ዳይሬክት አፕሊኬሽን ኦፍ ስትራክቸራል ኢንጂነሪንግ ፕሪንሲፕልስ ፊዚካል ዲዛይንስ ላይአውት ኤንድ አድቫንስ ፕሮብለም ሶልቪንግ ቴክኒክስ ቱ ዘ ፊልድስ ኦፍ ባዮሎጂ ኤንድ ክሊኒካል። ይሄኛው ደግሞ ለሰው ልጆች መድኃኒት እንዴት እንደሚሰራ ጥናት እንዴት እንደሚያደርግ በሽታ አምጪ ተዋሲያን ላይ ማለት ነው። ሌላኛው ኢንቫይሮንመንታል ማኔጅመንት ክሪቲካል አፕላይድ ኢኮሎጂ ፊልድስ ዛት ዲልስ ዊዝ ሲስተማቲክ ኢንቫይሮንመንታል ኦብዘርቬሽን ዳታ ኮሌክሽን ኤንድ አክቲቭ ፎርሙሌሽን ኦፍ አክሽነብል ሶሉሽንስ። ይሄኛው ደግሞ አካባቢ እንዴት እንንከባከባለን ባዮሎጂን በማወቅ በመማር። ሌላኛው እና መጨረሻ ፎረንሲክ ሳይንስ ነው። ዘ ፕሪሳይዝ አፕሊኬሽን ኦፍ ዘ ኢምፔሪካል ናውሌጅ ቴክኒክስ ኤንድ ዲስከቨሪስ ኦፍ ባዮሎጂካል ሳይንስ ቱ ሪዞልቭ ሌጋል ዲስፒትስ ዊዝን ቦዝ ክሪሚናል ኤንድ ሲቪል ሎው። ይሄኛው ደግሞ ባዮሎጂን እንዴት ወንጀልን ለመከላከልና ለሰው ልጆች ጥቅም እንዴት እናውላለን የሚለው ነው ማለት ነው። የመጨረሻው እዚች ጋር አንድ ፊገር አለ ፒውር ባዮሎጂን የሚያሳይ በፒውር ባዮሎጂ ምን መስራት እንችላለን፣ ምን ማጥናት እንችላለን፣ እንደገና ደግሞ እንዴት አድርገን ደግሞ ይሄኛውን ወደ አፕላይድ ባዮሎጂ ቀይረን ለሰው ልጆች የሚጠቅሙትን ነገሮች ማምረት ወይ ደግሞ መፍጠር እንችላለን የሚለውን እዚህ ጋር ፊገሩን አስቀምጠን እንዳጨለው ፎቶውን እሱንም በማየት እንድትጠቀሙ እናሳስባለን። ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ብዙዎች ጋር እንድረስ። ቻው።